ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የህወሓት ታጣቂዎች የወሰንና የማንነት ጥያቄ የሚቀርብባቸውን ሁሉንም የራያ አካባቢዎች ሙሉ በሙሉ መቆጣጠራቸውን የአላማጣ ከተማ ከንቲባ ኃይሉ አበራ ለዋዜማ ተናግረዋል። የህወሓት ታጣቂዎች በተቆጣጠሯቸው ቦታዎች ባንዲራ እየተከሉ ነው ያሉት ከንቲባው፣ ይህ ዜና እየተጠናቀረ ባለበት ዛሬ እኩለ ቀን ላይ ወደ አላማጣ ከተማ እየገቡ መሆኑን ገልጸዋል። የህወሓት ኃይሎች ከድርጊታቸው እንዲቆጠቡ ጥረት የሚያደርግ የፌዴራልም ሆነ የአማራ ክልል የጸጥታ ኃይል አለመኖሩን ከንቲባው ጠቅሰዋል። ከንቲባው ህወሓት የፕሪቶሪያውን የግጭት ማቆም ስምምነት በግልጽ ጥሷል ያሉ ሲሆን ችግሩ በቶሎ እልባት የሚያገኝ ካልሆነ ሁኔታው ወደ ከፋ ግጭት ያመራል ብለዋል። ሌላ የአካባቢው ነዋሪ ሁሉም የራያ አካባቢዎች በህወሓት ታጣቂዎች ቁጥጥር ስር መግባታቸውን ገልጠው ህወሓት በአካባቢው የአስተዳደር መዋቅር ለመመስረት ፖሊሶችንና አመራሮቹን እያስገባ ነው ሲሉ ለዋዜማ ተናግረዋል። ግለሰቡ በዛሬው ዕለት በርካታ ነዋሪዎች ወደ ሰሜን ወሎ ዞን ከተሞችና ወደ ሰቆጣ እየሸሹ መሆኑንም ገልጠዋል። የአማራ ክልላዊ መንግስት ህወሓት የፕሪቶሪያውን የግጭት ማቆም ስምምነት በመጣስ የማንነት ጥያቄ ባለባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ጥቃት በመፈጸም ላይ ይገኛል ሲል ዛሬ ባወጣው መግለጫ ከሷል። የክልሉ መንግስት ህወሓት ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና ኃይሎቹ ጥቃት ከከፈቱባቸው አካባቢዎች ለቀው እንዲወጡ ጠይቋል። ህወሓት ኃይሉን በቅርቡ ከተቆጣጠራቸው አካባቢዎች የማያስወጣ ከሆነ ግን የክልሉ መንግስትና ህዝብ ራሳቸውን ከጥቃቱ ለመከላከል የሚገደዱ መሆኑን የክልሉ መንግስት መግለጫ አመልክቷል። የክልሉ መንግስት ዓለም አቀፉ ህብረተሰብ የህወሓትን ጥቃት በጥብቅ እንዲያወግዝም ጥሪ አድርጓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በጸጥታ አካላት ቁጥጥር ስር መዋላቸውን ዋዜማ ከታማኝ ምንጮች ሰምታለች። ምክትል ስራ አስኪያጁ በቁጥጥር ስር የዋሉት ትላንት ማክሰኞ ሚያዝያ 9 ቀን ሲሆን በአፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ምንጮች ገልጠዋል። ሊቀ አእላፍ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን ዋዜማ ከምንጮቿ ተረድታለች። ሊቀ አእላፍ በላይ ከዓመታት በፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነት ከፈጠሩ በኋላ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወሳል። በኢትዮጵያ የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ ከኢትዮጵያና ብሪታንያ መንግስታት ጋር በመተባበር ትላንት ጄኔቫ ውስጥ ባካሄደው የሰብአዊ እርዳታ ማሰባሰቢያ መርሃ ግብር ከ630 ሚሊዮን ዶላር በላይ ቃል እንደተገባለት አስታውቋል። ቢሮው በዕለቱ ከዓለም አቀፍ ለጋሾች ለማሰባሰብ ያቀደው የገንዘብ መጠን ግን ለቀጣዮቹ አምስት ወራት ለኢትዮጵያውያን ተረጂዎች አስቸኳይ እርዳታ የሚውል 1 ቢሊዮን ዶላር ነበር። አሜሪካ 154 ሚሊዮን ዶላር ለመለገስ ቃል የገባች ሲሆን ብሪታንያ 124.58 ሚሊዮን ዶላር እንዲሁም አውሮፓ ህብረት 139 ሚሊዮን ዶላር ለመለገስ ቃል ገብተዋል። እስካለፈው ሰኞ ድረስ የተባበሩት መንግስታት ድርጅት ለተያዘው የፈረንጆቹ ዓመት ለተረጂዎች ከሚፈለገው የገንዘብ መጠን ውስጥ ከለጋሾች ማሰባሰብ የቻለው 5% ብቻ እንደነበር መግለጡ ይታወሳል። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ ጋዜጠኛ ጎበዜ ሲሳይ ያለምንም ቅድመ ሁኔታ ከእስር እንዲፈታ ጠይቋል። ጋዜጠኛ ጎበዜ ከጅቡቲ በቁጥጥር ስር ውሎ ወደ አዲስ አበባ ተወስዶ የታሰረው ባለፈው ዓመት ሚያዝያ ወር ነበር። ፖሊስ ጎበዜ መንግስትን ለመገልበጥ ከሚያሴሩ ጽንፈኛ ቡድኖች ጋር አብሯል በማለት በሽብር ወንጀል እንደሚጠረጥረው ለፍርድ ቤት መግለጡ ይታወሳል። ጎበዜ በቁጥጥር ስር እስከዋለበት ጊዜ ድረስ የአማራ ድምፅ የተሰኘ የዩቲዩብ ጣቢያ ባለቤትና አዘጋጅ ነበር። ንግድ ባንክ ያላግባብ ከተወሰደብኝ ገንዘብ ውስጥ ከ762 ሚሊዮን ብር በላይ ወይም 95%ን አስመልሻለሁ ብሏል። ባንኩ በጠቅላላው ያላግባብ የተወሰደበት ገንዘብ 801 ሚሊዮን 417774 ብር እንደነበር አስታውሶ እስከ ትናንት ድረስ 762 ሚሊዮን 941341 ብር ማስመለስ መቻሉን ገልጧል። ባንኩ እስካሁን ያልተመለሰለት 38 ሚሊዮን 474938 ብር መሆኑንም አስታውቋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።